ጉዳት የደረሰባቸውን የኢንዱስትሪ ተቋማት በመለየት አስፈላጊው ጥገና ተደርጎ ወደ ስራ እያስገባ መሆኑን የኢንዱስትሪ ሚኒስቴር አስታውቋል። የኢንዱስትሪው ዘርፍ ከውጭ የሚገቡ ምርቶችን በመተካት የሀገር ውስጥ አቅም እንዲጠናከር የማድረግ ስራም እየተሰራ መሆኑን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል። የሽብር ቡድኑ በተለያየ ጊዜያት በተንቀሳቀሰባቸው አካባቢዎች በአምራች ኢንዱስትሪዎች ላይ ጉዳት አድርሷል። በኢንዱስትሪዎቹ ላይ የደረሰውን ጉዳት በአጭር ጊዜ መፍትሄ ለመስጠትም የኢንዱስትሪ ሚኒስቴር የጥናት ቡድን አቋቁሞ ወደየ አካባቢዎቹ በመላክ ጥናት አስደርጓል። ጉዳት ከደረሰባቸው 25 ኢንዱስትሪዎች መካከል 17ቱን ወደ ስራ ማስገባት መቻሉንም ከኢቲቪ ጋር ቆይታ ያደረጉት የኢንዱስትሪ ሚኒስትር አቶ መላኩ አለበል ጠቁመዋል። እስከ ቅርብ ጊዜ ድረስ በአነስተኛ ደረጃ ጉዳት ደርሶባቸዋል ካልናቸው 24 ኢንዱስትሪዎች መካከል 17ቱ ወደ ስራ እንዲገቡ ተደርጓል። ቀሪዎቹንም ወደ ስራ ለማስገባት ጥረት እየተደረገ ነው። ግን ደግሞ የከፋ ጉዳት የደረሰባቸው እነዚህ 8ቱ ያልናቸው በአጭር ጊዜ ወደ ስራ ሊመለሱ እንደማይችሉ አረጋግጠናል። የተቀሩትን አምራች ኢንዱስትሪዎችን ወደ ስራ ለማስገባት ጉዳት በደረሰባቸው አካባቢዎች ላይ ሚኒስቴር መስሪያ ቤቱ ቢሮ አቋቁሞ እየሰራ እንደሚገኝም የኢንዱስትሪ ሚኒስትር አቶ መላኩ አለበል ገልጿል። ጉዳት የደረሰባቸው አካባቢዎች ላይ ሚኒስቴር መስሪያ ቤታችን ቢሮ አቋቁሞ የሌሎች የሚኒስቴር መስሪያ ቤቶችንም ድጋፍ ለማድረግ በሚያስችል መንገድ ከሌሎች ሚኒስቴር መስሪያ ቤቶች ጋር በጋራ እየሰራን አጠቃላይ የደረሰውን ጉዳትና በማኑፋክቸሪንግ ኢንዱስትሪ ላይም በአገልግሎት ሰጪ ተቋማት ላይም የደረሱትን ጉዳቶች አይቶ ድጋፍ ለማድረግ አንድ የሚኒስትሪ ቡድን ወደ አካባቢው ይሄዳል። ይሄ ለአምራች ኢንዱስትሪዎቹም አጠቃላይ ለኢንቨስትመንቱም ትልቅ አስተዋጽኦ ያበረክታል ብለን እናስባለን። ስለዚህ ደረጃ በደረጃ እንደየጉዳታቸው መጠን የማኑፋክቸሪንግ ኢንዱስትሪዎችን ችግር እየፈታን ወደ ስራ የማስገባት ስራ እየተሰራ ነው ማለት ነው። በማኑፋክቸሪንግ ዘርፍ የገቢ ምርቶችን በሀገር ውስጥ በመተካት በዘርፉ ባሉ አማራጮች የውጭ ቀጥታ ኢንቨስትመንትን በመሳብ ረገድም ሚኒስቴር መስሪያ ቤቱ የተለያዩ አቅጣጫዎችን አስቀምጦ እየሰራ ይገኛልም ብለዋል። አደጉ ሀገራት ላይ ያሉ የተሻለ ልምድና እውቀት ያላቸውን የመለየትና ጋብዞ ወደዚህ ሀገር እንዲመጡ የማድረግ ስራ መስራት ነው። ይህንን አሁን ጀምረናል። አንዳንዶቹ ግንኙነት ጀምረዋል ከሚኒስቴር መስሪያ ቤታችን ላይ በኤምባሲዎች አማካኝነት። ስለዚህ ይሄ ኢንቨስትመንቶች ላይ ለባለ ሀብቶቹ ሳቢ ሆነው እንዲገቡ የማድረግ ስራ በልዩ ትኩረት ተሰጥቶ እየተሰራ ነው። ገቢ ምርቶችንም በመተካት ረገድ ባለፈው እንደጀመር ነው ለምሳሌ የትምህርት ቤት ጫማና ፖርሳ የጀመርነው ፕሮጀክት አለ። እሱን የማስፋት የፖሊስ በየክልሉ ያሉ የፖሊስ የልዩ ኃይል የመከላከያ ዩኒፎርሞችንም በዚሁ በሀገር ውስጥ በማምረት ከፍተኛ የውጭ ምንዛሬ የምናወጣባቸውንም የማስቀረትና በሀገር ውስጥ ያለውን ግብይት የበለጠ በማሻሻል ማኑፋክቸሪንግ ኢንዱስትሪዎቹ የተሻለ ገበያና ጥሬ ዕቃ የሚያገኙበትን ሁኔታ በማመቻቸት ረገድ ሚኒስቴር መስሪያ ቤታችን እንደ አንድ አቅጣጫ አድርጎ እየሰራ ነው ያለው። እነዚህ አዳዲስ ኢንቨስትመንቶች ወደ ሀገር እንዲመጡ በማድረግ ረገድ እንደ ተጨማሪ እድል ሆነው የሚያገለግሉ ይሆናሉ ማለት ነው። የማኑፋክቸሪንግ ዘርፍ የውጭ ንግዱን 13% እንደሚሸፍን ሚኒስትሩ ገልጸው ይህንን ለማሳደግ እየተሰራ እንደሚገኝም አስታውቀዋል።